ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን እግዚአብሔር ይመስገን። በዛሬ ቪዲዮአችን ደግሞ ትንሽ ለየት ያለ ሐሳብና ብዙዎቻችን ማናስተውለውና ቀላል አድርገን ማናስበው ነገር ወደ እናንተ አደርስላችኋለሁ። አሁን እንደተለመደው እንግዲህ ብዙዎቻችን የምናስበው ሴቶች የወንድ ልጅ ደረት ታያለች፣ ገንዘቡን ታያለች፣ ቤት ገን ብዙ ምናወራው ነገር አለ። በዛ ተቃራኒ ግን እነሱ በአትኩሮት የሚያዩትና የሚሳቡበት ወደ ወንድ አትራክት የሚሆኑበት ብዙ ነገሮች አሉ። ከነዛ ውስጥ አጠር አድርጌ ዋና ዋናዎችን ወደ እናንተ አደርሳችኋለሁ። በተለይም ደግሞ አዲስ ፍቅረኛ ወይም ደግሞ ፍቅር ለመጀመር ያሰባችሁ ሰዎች፣ ወደ ትዳር ለመግባት ያስባችሁ ሰዎች እነዚህ ነገሮች ብትጠቀሟቸው በቀላሉ የምትፈልጉትን ሰዎች በእጃችሁ ማስገባት ትችላላችሁ። ከነዚህ ውስጥ እንግዲህ የመጀመሪያው ምንድን ነው? ሴቶች ከወንዶች የሚመለከቱት የወንድ ልጅ ፈገግታ ነው። ስታወራ ፈገግ እያልክ አወራ ማለት በቃ ተመችተሽኛል፣ ተቀብዬሻለሁ፣ አንቺ ስታወሪ አዳምጥሻለሁ የሚለውን ስሜት ለሴቶች ይሰጣል። ስለዚህ ሴቶች ጋር ስታወራ በቻልኩ መጠን ፈገግ እያልክ እንትን ማለት አለብህ። ፈገግ አልክ ማለት ትርጉሙ ግን ወደ ሌላ እንዳንወስድ ነው። አንዳንዴ ዝም ብለን ፈገግ የምንል ከሆነ እንደውም ልታመልጥ ትችላለች። ምን ማለት ነው? ጤነኛ ነው እንደ ይህ ሰውዬ ዝም ብሎ የሚስቀው ወይ ደግሞ ፈገግ የሚለው ምናምን ነገር ልትችላለች። ከዛ ውጭ ግን ኖርማል የሆነ ናቹራል የሆነ ፈገግታ በጣም አስፈላጊ ነው። ስናዳምጥም ስናወራም ስሜት ይሰጣል ፈገግታ ማለት ነው። በንግግራችን ውስጥ ቅላጼውን ራሱ የማሳመር አቅም አለው። በሁለተኛ ደረጃ ግን እኔም አልስማማበትን ነገር ልንገራችሁ። ብዙ ወንዶች ጭንቅላት ውስጥ ያለው ነገር ፈጣማ ከሆነ ይሄ ደረቱ የሚያምር ምናምን ነገር ቁመታም የሚለውን ነገር ብዙ ሰዎች ለሴቶችን ለመማረክ ያስፈልጋል ብሎ ያስባሉ። እኔ ግን በዛ እንትን አለ በቃ ወንድ ልጅ ጤነኛ ይሁን ቀጭንም ችግር የለውም። አንተ በቃ ጤነኛ ሆነህ ቤተሰብን እና እሷን ሰርቭ ማድረግ የምትችል ሰው ከሆንክ በቀላሉ ሴት ልጅ መማረክ ትችላለች። ከዛ ውጭ ግን የግድ የሌለብህን ኔቸር ቀጭን ከሆንክ የግድ ወፍራም መሆን የለብህም፣ ረዥም መሆን የለብህም። እነሱ የአንተ ፊዚካል ሲመለከቱ ምኑ ነው የሚያዩት? ጤነኛ መሆንንና ጤነኛ የሆነ ህይወት መምራት የሚያስችልህ ቁመና ላይ ትገኛለህ የሚለውን ነገር ነው ቼክ የሚያደርጉት። ሌላው ሴቶች ከወንዶች የሚመለከቱት አይኑ ነው። የሚገርማችሁ ነገር ስታወራት አይኑ አይኗን እያየህ ብታወራት የበለጠ አሪፍ ነው። እንደዛ ሲባል ግን ትክ አድርገህ አይኗን ስታይ አንዳንዴ መጥፎ ነው። እንደዛም ሳይሆን በሆነ ሰከንዶች ጋፕ እያየ አይኗን ብታየት እና ኮሚኒኬት ብታረጋት ምንድን ነው ያንተን ድፍረት ኮንፊደንስን ያሳያል። በነገራችን ላይ ከአይን ውስጥ የሚነበብ ነገርም አለ። ከአይናችን ውስጥ ብዙ ነገር ማንበብ እንችላለን። ስለዚህ አይ ኮንታክት በጣም ወሳኝ ነው። ኮንፊደንስ ያለ ሰው ምልክት ነው። ስለዚህ አይኗን እንደዛ አድርገህ ኮሚኒኬት ብታረጋት መልካም ነው። እነሱም ደግሞ የወንድ ልጅን አይን ከአይን ውስጥ የማንበብ ብዙ ነገር አቅም አላቸው። ስለዚህ አይ ኮንታክት ላይ ጥንቃቄ ብታረግ መልካም ነው። ከዚህ በተጨማሪም ደግሞ ይሄ የሳቢነት የምንለው የፊዚካል እንትንህ ወሳኝ ነው። በተለይም ደግሞ የጸጉርህን፣ አለባበስህን፣ በቃ ንጽህና የጠበክ ወንድ ከሆንክ በሴቶችን የመማረክ አቅምህ ከፍተኛ ነው። ከዚያ ውጭ ግን በተለይም ደግሞ ከንጽህና ጋር በተያያዘ ንጽህናን ማጠበቅ ከሆነ የሴቶች አፍንጫ እጅግ ከወንዶች የማሽተት አቅሙ ከፍተኛ ነው። ስለዚህ መልካም ጥረንም መልካም ያልሆነም አርቲፊሻል ነገሮችን የምጠቀም ከሆነ የመለየት አቅም አላቸው። አስማች አስ ፖሲብል ናቹራል መሆኑ ጥቅም አለው። ነገር ግን ያንን የማትችል ከሆነ ዶድራንት የመሰለ ሽቶ የመሳሰሉ ነገሮችን ጥሩ ጠረን ያላቸው ነገሮችን ብጠቀም ቆንጆ ነው። እነዚህን የሚጠቀሙ ወንዶች በቀላሉ በሴቶች አይን ውስጥ ይገባሉ የሚል ሀሳብ አለ። ከዚህ በተጨማሪ በአምስተኛ ደረጃ ላይ የምነግራችሁ ቀልድ ነው። ቀልድ በጣም ወሳኝ ነው። በነገራችን ላይ ብዙ የሚቀልዱ ኢቨን ችግር ውስጥ ሆነው የሚደብር ሙድ ውስጥ ሆነው ቀልድ የሚቀልዱ በእያንዳንዱ ነገር ሴቶችን ለማስደሰት ለማሳቅ የሚሞክሩ ወንዶች በሴቶች ተፈላጊ ናቸው። ከዛ ውጭ ግን መጥፎ ሙድ ውስጥ ሆና ሌላ ያጋጠመ መጥፎ ነገር የምትነግራት ከሆነ የበለጠ ሌላ ኔጌቲቭ ነገር እየጨመርክባት ነው የምትሄደው። ስለዚህ ቀልደኛ ወንዶች
ተመረቃችሁ ያ ሲባል ግን እንጨት እንጨት የሚልም ቀልድ የምትቀልድ ከሆነ ልታስቀይማትና ልትለያዩ ትችላላችሁ። አስማቻ ስፖስብል የሚያስደሳትን ቀልድ ብትቀልድ መልካም ነው። መጨረሻ ላይ ተፈጥሮን በተመለከተ ነው። በተለይ ከባህሪ ጋር የተያያዘ አብርሃ ስትሆን መልካም ባህሪ ለእሷ ሪስፔክት የምትሰጥ ከሆነ ለሰዎች ሪስፔክት የምትሰጥ ከሆነ ከሰዎች ጋር ተግባቦት ያለ ሰው ኮንክ ያምኗል። እርግጠኛ ነኝ የምነግርህ ነገር። ከዛ ውጭ ግን እሷን ዲስሪስፔክት የምታረጋት የምታጣጥላት ከሆነ ጓደኞቹ ፊት ለፊት ቤተሰብ ፊት ለፊት ዴን ትሸሻለች። ከአንተ ጋር ያላትን እንትን የበለጠ ትረስት የምታደርገውን ነገር ታቆማለች። ስለዚህ ይሄን ነገር እናንተ እንዴት ታዩታላችሁ? በዚህ ላይ ኮመንት፣ አስተያየት፣ ሰብስክራይብ ማድረግ እንዳትረሱ። በሌላ ጠቃሚ ቪዲዮ እንገናኛለን።